ሰላም ውድ የኢትዮ አውቶሞቲቭ ተከታታዮች እንዴት ሰነበታችሁ? ይህ ሳምንታዊው ኢትዮ አውቶሞቲቭ ነው። ቅድስት አለማየሁ ነኝ። በዛሬው ኢትዮ አውቶሞቲቭ በሳምንቱ በአውቶሞቲቭ ዙሪያ ስለተከናወኑ ነገሮች መረጃ የምታገኙበት እንዲሁም እናንተ የምትደሰቱበትን ትምህርታዊና ዘና የሚያደርጉ ፕሮግራሞች ይዘን ቀርበናል። ከኛ ጋር ጥሩ ጊዜ እንድታሳልፉ በአክብሮት ተጋብዛችኋለሁ። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ጧት 5 ሰዓትና ማክሰኞ ማታ 11 ሰዓት ላይ መከታተል ትችላላችሁ። ሐሳብ፣ ጥያቄ፣ አስተያየት ካላችሁ ደግሞ በስልካችን 0966216464 ላኩልን። እንዲሁም በፌስቡክ ገጻችን ኢትዮ አውቶሞቲቭ ቲቪ ሾው በሚለው ልታደርሱን ትችላላችሁ። የኢትዮ አውቶሞቲቭ ሳምንታዊ መረጃዎችን በቀጣይ ወደ እናንተ እናድርስ። ከኔ ጋር ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ሳምንታዊው የኢትዮ አውቶሞቲቭ መረጃዎቻችንን ነው። የአሽከርካሪ ፍቃድ ሰጪ ተቋማትና የተሽከርካሪ ብቃት ምርመራ ተቋማት አገልግሎት አሰጣጥ ዙሪያ በሀገር አቀፍ ደረጃ የተደረገ ጥናት ላይ ውይይት ተደረገ። መድረኩን በንግግር ያስጀመሩት በፌዴራል ትራንስፖርት ባለስልጣን የድሬዳዋ ቅርንጫፍ ጽሕፈት ቤት ኃላፊ ተወካይ አቶ አለማየሁ ብርሃኑ በሀገራችን በትራፊክ አደጋ ምክንያት በሰው ሕይወት መጥፋትና ንብረት ውድመት ላይ እየደረሰ ያለው ጉዳት ትርጉም ባለው መልኩ ለመቀነስ የአሽከርካሪ ፍቃድ ሰጪ ተቋማትና የተሽከርካሪ ብቃት ምርመራ ተቋማት አገልግሎት አሰጣጥ መስተካከል መሰረታዊ ጉዳይ መሆኑን ጠቅሰዋል። የዳሰሳ ጥናቱን ያቀረቡት የመንገድ ትራንስፖርት አገልግሎት ክትትልና ሬጉላቶሪ ዳይሬክቶሬት ዳይሬክተር አቶ ገብረ ሕይወት ሙላት በሀገራችን ከእለት ወደ እለት እየጨመረ ከመጣው የተሽከርካሪ ቁጥር ጋር ተያይዞ የአሽከርካሪ ማሰልጠኛና የተሽከርካሪ ምርመራ ተቋማት የተቀመጠውን መስፈርት አሟልተው አለመገኘታቸው፣ መስፈርቱን ያሟሉ ተቋማትም ላይ ያለው ቁጥጥርና ክትትል አናሳ በመሆኑ ለትራፊክ አደጋ መንስኤ መሆኑን አብራርተዋል። በድሬዳዋ ከተማ ከአራት ክልሎች ለመጡ የባለድርሻ አካላት የዳሰሳ ጥናቱን ሲያቀርቡ በሀገር አቀፍ ደረጃ ከሚገኙት የአሽከርካሪ ማሰልጠኛ ተቋማት 40% ብቻ በተቀመጠው ስታንዳርድ መሰረት እየሰሩ እንዳሉና አገልግሎት እየሰጡ ከሚገኙት የተሽከርካሪ ቴክኒክ ምርመራ ተቋማት መካከል 84% ብቻ በስታንዳርዱ መሰረት እየሰሩ እንደሚገኙ መግለጻቸውን ከፌዴራል መንገድ ትራንስፖርት የፌስቡክ ገጽ ያገኘነው መረጃ ያመለክታል። ግዙፉ በኤሌክትሪክ ኃይል የሚሰሩ መኪኖች አምራች ኩባንያ ቴስላ በጀርመን ለመገንባት ያሰበው ፋብሪካ በእባቦችና በእንሽላሊቶች ምክንያት ለጊዜው እንዲቆም መገደዱ ተሰምቷል። የኤሌክትሪክ መኪና አምራቹ በመዲናዋ በርሊን አቅራቢያ በአውሮፓ የመጀመሪያ ነው የተባለውን የመኪናና የባትሪ ማምረቻ ለመገንባት የደን ምንጣሮ ስራውን በማከናወን ላይ ነበር። ነገር ግን አንዳንድ የአካባቢ ጥበቃ ተሟጋቾች ይህ ምንጣሮ እባብና እንሽላሊት ዝርያዎች ሕልውና አደጋ ላይ ይጥላል በማለት ይከራከራሉ። ይህንን ተከትሎም በፍራንክፈርት የሚገኝ አንድ ፍርድ ቤት ተጨማሪ ምርመራዎች እስከሚከናወኑ፣ ደህንነቱ እስከሚረጋገጥ ድረስ የደን ምንጣሮ ስራው ለጊዜው እንዲቆም ትዕዛዝ አስተላልፏል። ቴስላ እስካሁን በጉዳዩ ላይ በይፋ ምላሽ ያልሰጠ ሲሆን ለዚህ ምክንያቱ ደግሞ የተፈጥሮና የብዝሃ ሕይወት ጥበቃ ማህበር የሚባል ድርጅት ጋር ከገባበት ክስ ሂደት ጋር እንዳይጋጭበት በማሰብ ሊሆን እንደሚችል ተገልጿል። የአካባቢ ጥበቃ ቡድኖች እንደሚሉት የቴስላ ደን ምንጣሮ ስራ በአሸዋ ውስጥ የሚኖሩ የእንሽላሊትና የእባቦች ሕይወት በእጅጉ ይጎዳል። እነዚህ ተሳቢ እንስሳት ደግሞ በሀገሪቱ ጥበቃ ከሚደረግላቸው እንስሳት መካከል ናቸው ሲል የዘገበው ቢቢሲ ነው። በዴንማርክ ውስጥ የምትገኘው ራስ ገዟ የፋሮ ደሴት በባህር ውስጥ ስትሰራ የነበረው የመኪኖች መተላለፊያ ዋሻዎችና የአደባባይ ግንባታ አጠናቃለች። 3 ዓመታትን የወሰደው የባህር ውስጥ የመኪኖች መተላለፊያ ዋሻዎች ስትሪሞይና ኤስትሮይ የተባሉ ደሴቶችን የሚያገናኙ ሲሆን 11 ኪሎ ሜትር ርዝመት አላቸው ተብሏል። ይህ መንገድም ከ2 ሳምንት በኋላ ለመኪኖች ክፍት እንደሚሆን ይጠበቃል። በዋነኝነት እነዚህ መተላለፊያ ዋሻዎች መገንባት የሚያስፈልገበት ምክንያት ነዋሪዎች በቀላሉ ከአንዱ ከተማ ወደ አንዱ ከተማ በአጭር ሰዓት እንዲጓዙ ነው። ከዚህ ቀደም ከመዲናዋ ቶርሾቫን ወደ ሌላኛዋ ከተማ ሩናቪክ ለመድረስ 1 ሰዓት ከሩብ ይወስድ የነበረው መንገድ በአዲሱ የባህር ላይ ዋሻ 16 ደቂቃዎችን ብቻ ይፈጃል። ዝቅተኛው የዋሻዎቹ መተላለፊያ ከባህር ወለል በታች 187 ሜትር ነው። የመተላለፊያ ዋሻዎቹም ደህንነት በደንብ ተጠንቶበት እንደተሰራ ግንባታውን የተቋረጠው ኩባንያ አስታውቋል። የፋሮ ደሴቶች በሰሜን አትላንቲክ ሀገራት በአይስላንድና በኖርዌይ መካከል የምትገኝና 18 ደሴቶችን የያዘች ሲሆን በዴንማርክም ውስጥ የምትገኝ ራስ ገዝ አስተዳደር መሆኗን ቢቢሲ አስነብቋል። ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎቻችን እኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞቻችን ጋር ከኛ ጋር እንድትቆዩ እንጋብዛችኋለን።
የመኪናውን ፍጥነት በመቀነስ የተሽከርካሪ አደጋን ለመከላከል፣ የነዳጅ ወጪውን ለመቀነስ፣ የአየር ብክለትን ለመከላከልና ተሽከርካሪውን ባሉበት ቦታ ሆኖ ለመቆጣጠር የባሮን የላቀውን የፍጥነት መገደቢያ ያስገጥሙ ባሮ ግሩፕ አጋራችን ነው። ባለም አቀፍ ደረጃ ተመራጭ የሆኑትን ሀቨሊንና ዴሎ የሞተር ማለስለሻ ዘይቶችን ናሽናል ኦይል ካምፓኒ ይዞላችሁ ቀርቧል። ናሽናል ኦይል ካምፓኒ ወይም ኖክ የኢትዮ አውቶሞቲቭ አጋር ነው። የአጋሮቻችንን መልክ ተከታትለን ተመልሰን እንገናኝ። በየትኛውም ቦታ ላይ በማንኛውም ሁኔታ ውስጥ ለመማር ዝግጁ ከሆንን መንገዶች አይጠፉም። ሁሉም አዲስ ነው። ለውቀት ተዘጋጅ። በመረጥከው መንገድ በደስታ ተጓዝ። ህይወትን በፈገግታ ተቀበል። መሰናክሎች ከመድረሻ አይበልጡ። ስለዚህ መጓዝን ቀጥል። በልበ ሙሉነት ለከፍታ ተጓዝ። አንደኛው መድረሻ ለሌላኛው ጉዞ መነሻ ነው። እንዳትቆም፣ አትበገር። አንዴ ለጉዞ ተነስተሃልና የህይወትን አቅጣጫ በሚገባ ተከተል። ፍለጋን ቀጥል። ጉዞ በስኬት መቀጠሉ ማረጋገጥ የኛ ጉዳይ ነው። በብርታት ተጓዝ። ሀቨሊን የተሽከርካሪ ሞተር ዘይት ከኖክ። ተመልካቾቻችን እየተመለከታችሁ የምትገኙት ኢትዮ አውቶሞቲቭ ነው። በመቀጠል የባለፈው ሳምንት የኢትዮ አውቶሞቲቭ ጥያቄዎችን በትክክል የመለሱ ተሳታፊዎችን እንገልጻለን። እንዲሁም ደግሞ ለጥያቄው ትክክለኛ ምላሽና ማብራሪያ እንነግራችኋለን። አብራችሁን ክቡራን የኢትዮ አውቶሞቲቭ ተከታታዮች፣ ያለፈው ሳምንት የመጀመሪያ ጥያቄ መልስ ቢ ሲሆን ከኋላ በኩል ለሚመጡ ተሽከርካሪዎች ለማስተላለፍ የሚሰጥ የእጅ ምልክት ነው። የባለፈው ሳምንት የሁለተኛ ጥያቄ መልስ ሲ ሲሆን በምታሽከረክርበት መንገድ ላይ የሚፈናጠር ድንጋይ ወይም ጠጠር ስለሚያጋጥምህ ተጠንቅቀህ አሽከርክር ነው። ሁለቱንም ጥያቄዎች ከመለሱት ተመልካቾች መካከል የተመረጡት የሳምንቱ አንደኛ አሸናፊ አቶ ሙሳ ሸምሱ ከጀሞ ሲሆኑ ከናሽናል ኦይል ካምፓኒ ወይም ኖክ የተበረከቱ አንደኛ ቲሸርት፣ ሁለተኛ ቁልፍ መያዣ፣ ሶስተኛ የመኪና ፀሐይ መከላከያ፣ አራተኛ ቱልኪት ወይም የተለያዩ መፍቻዎችን የያዘ ሳጥን፣ እንዲሁም አምስተኛ ኳስ ተሸላሚ ሆነዋል። ሁለቱንም ጥያቄዎች ከመለሱት ተመልካቾች መካከል የተመረጡት ሁለተኛ አሸናፊ አቶ ቢኒያም ማስረሻ ከሳሪ ሲሆኑ ከኢትዮ አውቶሞቲቭ የተበረከተ የ200 ብር ካርድና መጽሐፍ ተሸላሚ ሆነዋል። የዚህን ሳምንት ጥያቄዎች በፕሮግራማችን መገባደጃ ላይ እናቀርባለን። ጥያቄዎቹን ለመመለስና የናሽናል ኦይል ካምፓኒን እንዲሁም የኢትዮ አውቶሞቲቭ ሽልማቶችን አሸናፊ ትሆኑ ዘንድ ለመጻፍ ወይም ለመቅረጽ ተዘጋጅታችሁ ጠብቁን። ከዚህ በፊት በኢትዮ አውቶሞቲቭ ጥያቄዎች ተሸላሚ ሆናችሁ ሽልማታችሁን ያልወሰዳችሁ ተመልካቾቻችን እባካችሁ ሽልማቶቻችሁን በውስጥ መስመር በመደወል እንድትወስዱ እንጠይቃለን። ከኢትዮ አውቶሞቲቭ ቀሪ ፕሮግራሞች ጋር ከኛ ጋር ቆዩ። እናመሰግናለን። ውድ
ተመልካቾች ተከታዩ ፕሮግራማችን የአውቶሞቲቭ ኢንጂነር አበበ ሲሚነና የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ከእናንተ ጋር ቆይታ የሚያደርጉበት ነው። በቆይታው ከእናንተ የመጡ ጥያቄዎችን መለሳሉ፣ እንዲሁም ሙያዊ የሆኑ ማብራሪያዎችም ይሰጥባቸዋል። አሁንም በመኪና ዙሪያ ያላችሁን ጥያቄ ልትልኩልን ትችላላችሁ። እኛ ምላሾቹን መልሰን ወደ እናንተ የምናቀርብ ይሆናል። ቀጥታ ወደ ውይይቱ እናልፋለን። መልካም ቆይታ ይሁንላችሁ። ሰላም አቤ፣ እንዴት ነህ? እንዴት አለ? እንዴት አለ? ሰላም ነህ? እግዚአብሔር ይመስገን። ሳምንቱ እንዴት ነበር? ጥሩ ነበር። ጋራጅ አካባቢ ስራ እንዴት ነበር? መልካም። ምናልባት እዚህ ላይ ከቅርብ ጊዜ በኋላ ወዲህ ፕሮግራማችንን በተለይ የባለ ጋራጆች እና የተለያዩ ሰዎች ቅዳሜ ያለው ፕሮግራም ወደ ማታ እንዲመጣላቸው ጥያቄ አድርገዋል። እንግዲህ ከቅርብ ጊዜ ወዲህ ከዋልታ ቴሌቪዥን ጋር ተነጋግረን ወደ ምሽት ላይ የሚመጣበትን ሁኔታ እየተነጋገርን ነው። ምናልባት በዚህ ሳምንትም ሊጀምር ይችላል እና ምና ይሆናል። እሱን እንግዲህ ማህበራዊ ጉዳዮች ላይ ወደ መጨረሻ እናወራ። በርካታ ነገሮችን ከማውራታችን በፊት በርካታ ጥያቄዎች አሉ፣ የተደራረቡ በቴክስትም የመጡ አሉ፣ በድምፅም ስልክ ደውለውም ወደ እኛ መልእክት ያደረሱ አሉ እና የእነሱን ጥያቄ እስኪ ከድምፁ እንጀምርና ስልክ ደውለው ወደ እኛ በመስመር ላይ ጥያቄ ያቀርባሉ። የእነሱን ነስማስኪ የመጀመሪያ ጥያቄ እንሄድ። እሺ፣ እኔ ስሜ ያሬ ታደሰ ይባላል። የዛሬ አመት አካባቢ ነው፣ ኦልሞስት አንድ አመት ከምናምን አንድ የሆነኝ ነው። ስለዚህ የጽሁፍ ፈተናውን አልፌ ግን ይሄኛው የተግባር ፈተናው ላይ አንዴና ጊዜ ተከንትም እያለው ተፈትኛለው። እሱም በተለያዩ ምክንያቶች ማናለፍ አልቻልኩም። ነገር ግን ሁለተኛ ድልም ባለፈው ተሰጥቶ የነበረ እሱም በዚህ በኮቪድ ምክንያት ተቋርጧል። ግን እስካሁን ድረስ ያንን እድል አላገኘውም። ኦልሞስት ከአንድ አመት በላይ የሆን ስለሆነ በተቻለ የሚወስድበት ሁኔታ ቢመቻችልኝ ነው ጥያቄ። አይ ነው፣ አመሰግናለሁ። አቤ፣ እንግዲህ አቶ ያሬድ ታደሰ ጥያቄ እንደሆነ የምመልሰላቸው ይሆናል። ጥያቄያቸው ባለመንጃ ፈቃድ ማሰልጠኛ ነው። አንድ አመት ሊሆነኝ ነው ከተማርኩ። የጽሁፍ ፈተናው አላልፌ ተግባር ተፈትኛለሁ፣ ግን አላለፍኩም። በኮቪድ ምክንያት መፈተን አልቻልኩ፣ ምን ማድረግ አለብኝ የሚል ነው ጥያቄያቸው። ብዙ ጊዜ አንድ አመት ሲሆን ትንሽ ወደኋላም ክላስ የሚያስገቡበት ሁኔታ አለ፣ እንዳሰራሩ ነው። ኤኒዌይስ ግን አሁን ከኮቪዱ በኋላ በርካታ ሰው አንድ ላይ ሳይሰበስቡ የተወሰኑትን በርቀትም እንዲሁም በግል ማስተማር ጀምረውና ወደ ማሰልጠኛ ተቋማቸው ሄደው ሚነጋገሩ ነው። ያን በግልም እኛ ደውለን ለእሳቸው በሰፊው የምናነግራቸው ይሆናል። ሌሎች ጥያቄዎች ስላሉ ወደዛ እንሄድ። በመጀመሪያ የበይቶ አውቶሞቲቭ የሚቀርበው ፕሮግራም በጣም አስተማሪና በሁላችንም በእውቀት ላይ የተመሰረተ የሆኑ የእውቀት ያላቸው ችሎታ ያላቸው በጣም ልምድ ያላቸው የሙያ ያላቸውን ሰዎች በመጋበዝ ሹፌሮችም ሆነ ባለሙያዎች ጥሩ እውቀት እንዲያደርግ የሚያደርግ ትልቅ የቴሌቪዥን ፕሮግራም ነው። እንዲሁም በተለያዩ የመንግስት ባለስልጣኖች የትራንስፖርት ባለስልጣኖች እየጠራ ችግሩን ከስር መሰረቱ እንዲቀረፍ የሚያደርግ ትልቅ የቴሌቪዥን ፕሮግራም በመሆኑ ሊበረታታና ወደፊትም በሰፊው ሊሄድ የሚገባ ሌሎችም እንደዚህ አይነት ያሉት ፕሮግራሞች አዘጋጆች ከነሱ ተምረው በተለይ በዚህ በከፍተኛ አደጋ በሚደርስበት ጊዜ ላይ የተሰማሩ ማናቸውም ባለሙያዎች በእውቀት በማስተዋል እንዲንቀሳቀሱ ትኩረት ሰጥተው ኃላፊነታቸው እንዲወጡ እንዲያደርጉ በዚሁ አጋጣሚ ልገልጽ እፈልጋለሁ። አመሰግናለሁ። በርቱ ነው እንግዲህ አቤ፣ አሁንም ሀሳብ ሰጫችን እናመሰግናለን። ባለፉት 2-3 ሳምንታት ከዛም በፊት ለአንድ ወር ያህል ከአቶ ዮናታን እና እንዲሁም ከባለድርሻ አካላት ጋር የመንጃ ፍቃድ አሰጣጥንና በተጨማሪም ደግሞ የትምህርቱን መጽሐፎቹ ላይ ያሉትን ነገሮች አንስተን እጅግ በርካታ ሰው ከኢትዮጵያ ውጭ ሁላ በተለይ ከአረብ ሀገራት በርካታ ሰዎች ከሱዳንም ከአፍሪካ ሀገራትም እንደዚሁ እየደወሉ ቀጥሉበት፣ ጥሩ ነው፣ የመንጃ ፍቃድ አሰጣጡ መሻሻል አለበት እያሉ እያበረታቱ ነው። እኛም እናመሰግናለን። እኛም ስራችንን የሰራ ነው እና ወደፊትም በዚሁ የምንቀጥል ይሆናል። እስኪ አንተ የሚመለከት ጥያቄ ካለ ወደ ቀጣይ ጥያቄ እንሂድ። ሄሎ፣ አብዱ መሐመድ ሁሴን ከአፋር አዳር ወረዳ ነው የምደውለው፣ ከኤልውሃ። ሞተሩ ቤንዚን ሞተር ነው እና ከላይ ዜት ማስገቢያው ላይ መልሶ እርጥበት ያመጣል እና መንተፋተፍ ባህሪ ጉልበት የማነስ ባህሪ ያለው ምንድን ነው ችግሩ? እሱ ላይ እርጥበት የሚያመጣው ወደ ውጭ ላይ ትንሽ ተሽከርካሪ ነች፣ ባለ ሶስት እግር ማለት ነው። ባጃጅ ነው፣ ባጃጅ ነው። እንግዲህ አቶ አብዱ መሐመድ ሁሴን ከአፋር አዳር ወረዳ ነው የምደውለው፣
ባጃጅ ነው እና ዘይት መጨመሪያው ላይ እርጥበት ያመጣል፣ ይንተፋተፋል እና ጉልበት የሚያንሰዋል፣ ችግሩ ምን ይሆን ይላል። እንግዲህ እሳቸው አሁን ከጠቅላላ ንግግራቸው ምናልባት ቫልቭ ከበሩ አካባቢ ሲል አለው፣ ያ ቫልቭ ከበር ሲል ተበላሽቶ ከሆነ ወይም ጋስኬቱ ተበላሽቶ አርጅቶም ከሆነ ወይ ተቀዶም ከሆነ ያ የማይሰራበት ሁኔታ ሊኖር ይችላል። ስለዚህ መጀመሪያ እንዴት ነው ዘይት የሚመጣው የሚለውን ማየት ነው። ስለዚህ ምን ሊሆን ይችላል? ሁለት ጥያቄ ነው የጠየቁት። አንድ ዘይት መጨመሪያው አካባቢ ፍሳሽ አለ ነው። እንግዲህ ዘይት መጨመሪያ ሪፊለር ካፕ አለ። ያ ሪፊለር ካፕ ምናልባት አርጅቶም ከሆነ እሱን ማየት ያስፈልጋል። ሁለተኛው ደግሞ ይሄ ዘይት ፍሳሽ ከጉልበት ጋር የሚያያይዘው ነገር የለም። ሁለተኛ ደግሞ ጉልበቱ ደካማ ነው የሚል ነገር ነው ያለው። ስለዚህ እቺ ባጃጅ ትንሽ ሞተር ነች። ምናልባት ሰርቪስ ማድረግ፣ ስፓርክ ፕለጉን ማየት፣ ሌሎች አስፈላጊ የሆኑ ነገሮችን ማየት ያስፈልጋል። እሱን ካደረጉ ይስተካከላል። አዎ። እና በተጨማሪም ሰርቪስ ወደሚያደርጉበት ጋራጅ ሄደው ከዛ ከአቅም በላይ ሲሆን የተቸገሩት ነገር ካለ አድቫይዝ ቢጠይቁን ጥሩ ነው። ተመሳሳይ ጥያቄዎች ስለሆነ የሚጠየቁት ማለት ነው። መኪና ማቆም ወይም ፓርክ ማድረግ ብዙ አሽከርካሪዎችን ከሚፈትኑ ችሎታዎች መካከል ዋነኛው እንደሆነ ይታወቃል። እርስዎ ወይም የሚያውቁት ሰው መኪና ለማቆም ተቸግረውም ይሆናል። በመቀጠል አሽከርካሪዎች መኪና ለማቆም ሲቸገሩ የሚያሳይ አስቂኝ ቪዲዮ አዘጋጅተንላችኋል። ዘና እንደሚያደርጋችሁ አንጠራጠርም። አብራችሁን ነው
አቤ እንግዲህ መልእክት ሰምተን ተመለሰናል። እስኪ አሁን ደግሞ በርካታ ጥያቄዎች ደግሞ በቴክስት እየተጠራቀሙ ነውና እስኪ ወደ ቀጣይ ጥያቄ እንሂድ። መሐመድ ኢብሬሂም ከሱሉልታ አንድ አባዱላ ነበርኝ። 2007 ሞዴል ነው። የሆነ ሰዓት ሞተር ሰርቪስ አድርገነው ነበር። ነገር ግን ደስታታ ይጠረብ በሚል ቶርኖ ቤትዶ ተጠርቦ መልስ ተገጠመ። አሁንም መኪናው ያሞቃል። ሙቀትና ይህ ከምን ይታያል? በአመት ውስጥ 2 ጊዜ ሞተር ሰርቪስ ጠይቆናል። ይሄ ነው ባለጋራዡ። ያው ኖርማል ነው ብለው ነው የገጠሙልን። የደረሱ ቶርኖ ቤት የታየ ነገር ነው ምናምን ብለው እንትናሉ። ነገር ግን መጠረቡ ችግር አለው ወይ? ተጠርቧል። ደስታታ ናፍታ ነው። 2007 ሞዴል መሐመድ ኢብሬ ከሱሉልታ 2007 ሞዴል ነው። ሞተር ሰርቪስ ተደርጎ ነበር። ቴስታታ ይጠረብ በሚል ቶርኖ ቤት ሄዶ ተጠርቦ ነበር። ግን አሁንም ያሞቃል። እናም በአመት 2 ጊዜ ሞተር እየፈለገ ነው። ማድረግ ነው የሚገባኝ? እንግዲህ ያው የእሳቸው 2007 D4D ነው ያሉት። ጥያቄያቸውን ሰምቼዋለሁ። ሞተር ታድሷል። ሲታደስ ደግሞ ሲሊንደር ሄድ ጥመት አለው ተብሎ ማሽን ሾፕ ሄዶ ሪፌስ ተደርጓል። ግን ስቲል ሙቀቱ እንዳለ ነው የሚሉት። እና እዚህ ላይ ብዙ ጊዜ ሰው የማያስተውለው ነገር አንደኛ፣ መጀመሪያ ችግሩ ሲከሰት በደንብ ትራብል ሹት ማድረግ ያስፈልጋል፣ ወይም ችግሩን መለየት ያስፈልጋል። አንደኛ ሲሊንደር ሄዱ ዋርፔጅ አለው ጥሩ ነው። በጣም ሙቀት ከወሰነ ሲሊንደር ሄዱ ብቻ አይደለም፣ ራሱ ሲሊንደሩ የሲሊንደር ሄዱ መቀመጫ የሚጣመምበት ሁኔታ አለ። እሱን እንኳን ቼክ ለማድረግ ራሳቸው ዋርፔጅ ካለ በራሱ በወርክሾፕ ውስጥም ጥመት መኖር አለመኖሩ ቼክ ይደረግና ካጣመመ እሱም ጭምር ሄዶ ሪፌስ መደረግ መቻል አለበት። አሁን እሳቸው እንደነገሩን ከሆነ ሲሊንደር ሄዱ ከታደሰ በኋላ እንደገና ሲሊንደር ሄድ ብቻውን ተፈቶ ሄዶ ሪፌስ ተደርጎ ነው የተገጠመው ነው የሚሉት። ስለዚህ አንዱ ነገር ወርክሾፖችን ማየት ያለባቸው መጀመሪያ ጥመቱ አንዳንዴ ሲሊንደር ሄድ ላይ ብቻ ሳይሆን ሲሊንደር ብሎኩም ላይ የሚኖርበት ሁኔታ አለ። አንድ እሱ ነው። ሁለተኛ ደግሞ ነሰሰርሊ ሲሊንደር ሄድ ብቻ ላይሆን ይችላል። እዛ አካባቢ ያለውም ችግር ተቀርፎ ሌሎች ሙቀት ሊያመጡ የሚችሉ ነገሮች አሉ ምንድን ናቸው የሚለውን ማየት ያስፈልጋል። ብዙ ጊዜ ሰው የማያስተውለው ራዲያተር ያረጅና ብዙ ጊዜ በተለይ ደግሞ የኢሮፕ መኪኖች ስለሚሆኑ በፍጹም የማያቀዘቅዝበት ሁኔታ አለ። ስለዚህ የመጀመሪያው ነገር ራዲያተራቸውን በደንብ አይተው ተፈትሾ በወርክሾፓቸው ውስጥ ተፈቶ ቼክ ተደርጎ ራዲያተሩ መቀየር ካለበት ራዲያተሩ መቀየር አለበት። ሌላ የፋን ሲስተማቸው በደንብ መታየት አለበት። ሌላ ደግሞ ሊኬጅ ካለ ምናልባት የማይታወቅ የማይታይ ሊኬጅ ኖሮ ብዙ ጊዜ ውሃው እየፈሰሰ እያለቀ ሙቀት የሚፈጥርበት ሁኔታ ካለ እነኚህ ነገሮች በደንብ ካዩ አይ ቲንክ ችግራቸው ይቀረፋል። ና ወርክሾፓቸው ሄደው ወይም ነገር ማማከር ና ራዲያተራቸውን አሁን የጠቃቀስኳቸውን ነገሮች ማየት ነው። ምናልባት አቤ እንደው ይህንን ጉዳይ ለማያስተውሉ ና ገጥሟቸው ለማያውቅ ሰዎች ይጠረብ ማለት ምንድን ነው? ይጠረብ ማለት እንግዲህ ያው ሲሊንደር ሄድ ራሱን የቻለ አንድ ኮምፖነንት ነው። ሲሊንደር ብሎክም ራሱን የቻለ አንድ ኮምፖነንት ነው። በመካከላቸው ሲሊንደር ሄድ ጋስኬት የሚባል ነገር አለ። ያ ጋስኬት ውሃና ዘይት እንዳይቀላቀል ሴፓሬት የሚያደርግ ራሱን የቻለ አንድ ፓርት ነው። ስለዚህ ሞተር ከዚህ በፊት በተደጋጋሚ እንደተናገር ነው በአግባቡ ሙቀቱ መወገድ አለበት። ሙቀቱ በአግባቡ ከተወገደ ምንም ችግር ሳይፈጥር ለረጅም ጊዜ ያገለግላል። ግን አንዳንዴ በተለያየ ምክንያት ለምሳሌ ራዲያተር ካፕ ተበላሽቶ ሊሆን ይችላል፣ ወድቆ ሊሆን ይችላል፣ ፍሳሽ እያለ በቸልተኝነት በመንዳት ሊሆን ይችላል። ሲሊንደር ሄዱ በቂ የመቀዝቀዝ እድል ሳያገኝ ሲቀር ባለበት ሁኔታ የመጣመም ነገር ይኖራል። ሲጣመም ደግሞ ጋስኬቱና ብሎኩ መካከል በደንብ የውሃ ቦታውን ሲል አድርጎ የመሄድ ነገር ስለሚያቅተው ያንን ኮምፖነንት አውጥቶ ጥመቱን ለክቶ ጥመቱን ወደ ኖርማል መመለስ ማለት ነው፣ በነጥረብ ማለት። እንደው ምናልባት መጣመሙ ከምን ይመጣል? አ ከሙቀት ይመጣል። ኤክሰሲቭ ሙቀት ሲኖር በጣም የተጋነነ ከግጭት ጋር የሚያያይዘው ሰዎች አሉ። ከግጭት ጋር አያያዝም። ግጭት ስብራት ነው የሚያመጣው። ምክንያቱም የውጭ ግጭት ስለሆነ ሲሊንደር ሄዱ ሊሰነጠቅ ይችላል፣ ብሎኩ ሊሰበር ይችላል። ኦር ደግሞ ውስጥ ከአቅም በላይ ሆኖ ኮኔክቲንግ ሮድ ቢቆረጥ ብሎኩን በጎን በሶት ይወጣል። በጣም የመጨረሻ ደረጃ ላይ ሲደርስ ማለት ነው እንጂ በግጭት ሲሊንደር ሄድ አይጣመምም። ከዚህ ቀደም አንድ ተመልካች
ይጠራ ባለኝ ምንድን ነው መጠረ ብለው ስለጠየቁ አንድ ላይ እንዲመለስ ብዬ ነው። እሺ ወደ ቀጣይ ጥያቄ ነው። እሺ ገነት አበበ እና ከዚሁ ከአዲስ አበባ ነኝ። መጠየቅ የፈለግኩት ነገር ያሪስ ኮምፓክት ያሪስ 2010 እና ቪትስ 2004 ሞዴል የትኛው ነው ዘቤስት ለመግዛት ፈልጌ ነው። ዋጋቸው ኦልሞስት ዘሴም ሆኗል አሁን ላይ ማለት ነው። ስለዚህ የትኛው ነው የተሻለ ለማለት ነው። አይ አሮጌ ነው እንጂ 2004 ሞዴል እና ቪትስ 2004 ሞዴል ነው። ኮምፓክቱ ደግሞ 2010 ነው እና ዋጋቸውን ስጠይቅ ኦልሞስት ዘሴም ነው። ብዙ ዲፍረንስ የለውም። ስለዚህ ምንድን ነው የትኛው ነው ዘቤስት ነው ከላል ከሙያቸው አንጻር? አቤ እንግዲህ የወይዘሮ ገነት አበበ ከአዲስ አበባ ጥያቄያቸው ኮምፓክት ያሪስ 2010 እና ቪትስ 2004 ሞዴል ዩዝድ መኪና ናቸው፣ የትኛው የተሻለ ነው ለመግዛት ፈልጌ። አክቹሊ እሳቸው ዋጋቸውን አረጋግጠዋል፣ ተመሳሳይ ናቸው ነው የሚሉት። ዋጋው ተመሳሳይ፣ የትኛውን ብገዛ ይሻለኛል፣ የትኛውን ብገዛ ይሻለኛል ነው የሚሉት። እንግዲህ እኛ ከብዙ አንግል ነው ነገሮችን የምናየው። ለምሳሌ ኮምፓክት ያሪስ 2010 መኪናውን ካየ ነው ጋቢናው በጣም ሰፊ ነው፣ ምቾት አለው፣ የቦዲ ቅርጹም ያምራል፣ ከፍታውም ሳምሃው በግሬስ ዋይዝም በጣም ደስ ይላል። ኮምፓክት ያሪስ ኮምፓክት ያሪስን እና ቪትስ 2004ን እያወዳደርን ከሆነ የምናወራው፣ ወደ ቪትስ ደግሞ ስትመጣ ኖርማል ቦዲ ነው ያላቸው፣ በጣም ተለምደዋል ከተማ ውስጥ። ግን በውበት ደረጃ በከፍታ በምንም ስታየው በግሬስ ይሄ የተሻለ ነው። ቴክኒክሊ ደግሞ ውስጡን ስናየው ለምሳሌ ኮምፓክት ያሪስ 3 ፒስተን ነው። 3 ፒስተን ሆኖ ያው ከኛ ጋር ሁኔታ ጋር ተነጋግረናል ከዚህ በፊት። በተለይ ይሄ ዳገት የመውጣት በጣም በስትረስ ውስጥ የመስራት አቅማቸው አነስተኛ ነው፣ አላማውሱ ስላልነበረ ሲሰራ ለሜዳ ጋር ስለተሰሩ። ሁለተኛ ኮምፓክት ያሪስ በከፍተኛ ደረጃ የእቃ እጥረት አላቸው። ለምሳሌ ሞተር ባደስ ብትፈልግ እጅግ ውጥ አንዳንዴ እጥፍ ሁሉ የሚሆንበት ሁኔታ አለ። ልዩነቱ ኢንጂናቸው በቀላሉ ፌል ያደርጋል፣ ይሄ ችግር አላቸው። የፌለር ምክንያቱ ብዙ ነው። ቪትስን ደግሞ ከመጣ አራት ሲሊንደር ናቸው፣ ዋኔስ ዜድ የሚባል ሞተር ነው ያላቸው እና በጣም ከተማ ውስጥ በብዛት አሉ። እቃቸውም ከዚኛው ከኮምፓክት ያሪሱ አንጻር ሲታይ ሞተር ማደስ ብትፈልግ በቀላሉ እቃቸውን ታገኛለህ። ብዙ ካኒባላይዝ የሚደረጉ ብዙ አይነት እቃዎችም አሉ፣ በአሮጌ ተራም ወይም ደግሞ በልምድ ሶማሌ ተራ ተብሎ በሚጠራው። ሁለተኛ ለከተማ በዋነኝነት ግን በመጠቀም ደረጃ ከሄድክ በጣም በከፍተኛ ደረጃ በጥሩ አቅም ያለ ችግር ሰርቪሱን ከጠበክለት ቪትስን በደንብ መጠቀም ትችላለህ። ለምሳሌ ቪትስ ሰርቪስ ቢሆን የአንድ ድርጅት የአንድ ትልቅ ድርጅት የፐርቼዘር መኪና ቢሆን እንደው ያ ድርጅት ቢዚ ሆኖ ትልቅ የስራ ቮሊዩም ኖሮት ሙሉ ቀን ሲነዳ ቢውል ቪትስ ብዙ ችግር አያጋጥመው። ኮምፓክት ያሪሶች ግን ትንሽ ሙቀት የመጨመር ክራውድድ ላይ ዳገት ላይ ብዙ ሰው ጭነህ በፉል ሎድ በሙሉ ካፓሲቲ ስትሄድ ያው ሞተሩ የመጎዳት እና ፌል የማድረግ ነገር አለው እና እኔ አሁን በግል ሰዎች ለመጠቀም ከሆነ የሚፈልጉት በእርግጥ የሚጠቀሙበት ፐርፐዝ ለትራንስፖርት ምናምን ከሆነ የሚጠቀሙበት ፐርፐዝ ይወስነዋል። ለምሳሌ ተመልካቻችን ይህንን ተሽከርካሪ ለቤት ፐርፐዝ ከሆነ የሚጠቀሙት ምንም ችግር የለውም። ጥሩ ይዞታ ካለው ኮምፓክት ያሪስ ጥሩ ይዞታ ካለው ምቾት አለው። ከቤት ቢሮ ከቢሮ ቤት ምናልባት ለአንዳንድ ማህበራዊ ነገር ከሆነ ለስራ ፐርፐዝ ግን በፍጹም አድቫይዝ የምናደርገው እኛ ከሁለቱ አወዳድረው ስለሆነ ቪትስን እንመክራለን። ምናልባት የሞዴላቸው መራራቅ እስካሁን ቪትሱን 2004 ነው ያሉት፣ ኮምፓክት ያሪሱ 2010 ነው። ምናልባት እነዚህ ቪትሶቹ አንተ እንዳልከው እቃቸውን በቀላሉ ስለሚገኝ በርካታም ሰው ስለሚጠቀምባቸው ለረጅም ጊዜ መቆየት ስለሚችሉ ያ ተጨማምሮ ይሆናል እንጂ ዓመተ ምሕረታቸው ስታየው ራሱ የስድስት ዓመት ልዩነት አለው። አዎ ዓመተ ምሕረቱ በመሰረቱ ቪትስ 2004 ላይ ነው የቆሙት፣ ከዛ በኋላ አልተመረቱ። በያሪስ አለ የኢሮፕ እነሱ 2005 ድረስ ተመርተዋል። ይሄ ደግሞ የቅርብ ጊዜ ነው። ዓመተ ምሕረቱንም ካየ ነው ግን ስፔኩ ቶታል የተለያየ ነው፣ ለውድድር አይቀርም። ስፔሲፊኬሽኑን ካየው ይሄ ለሌላ ሀገር፣ ሁለቱም ጃፓን የተመረቱት ለጃፓን ዶሜስቲክ ጥቅም ነው ይውሉ የነበሩት። ግን 2010 ሆኖ እንዳልኩ ነው፣ ውበቱም ደስ ይላል፣ ጋቢናውም ሰፊ ነው፣ ዳሽቦርዱም ሁሉ ነገር ያምራል። እና ፐርፐዙ ግን ወሳኝ ነው። ለምሳሌ
አንተ ለትራንስፖርት ፐርፐዝ ሙሉ ቀን ልትነዳው ከሆነ ያጋጥመናል እኮ ብዙ ጊዜ ፌል ያደረጉ ይመጣሉ። ሞተር ብዙ ነው የምናድሰው እና ቃቸው ደግሞ በጣም ውድ ነው፣ አለመገኘቱም ሌላ ችግር። ስለዚህ እኛ አሁን ኦፊሻሊ እንደ አገር ብዙ አናበረታታቸውም ተሽከርካሪዎቹ። አዎ፣ ምናልባት እንግዲህ ጠያቂያችን ለወይዘሮ ገነት ሌላው ደግሞ ነው አድቫይዝ ማድረገው ነገር ሰከንድ ሃንድ ነው እነዚህ መኪናዎች የሚገዙትና፣ ሰከንድ ሃንድ መኪና ስትገዛ በፊት የምትገዛቸው ሰዎች ወይም ከዛ ይት የነበሩ ባለ ንብረቶች 3-4 ሰዎች ሊቀያየሩበት ይችላሉ። እዛ አውሮፓ ወይም ጃፓን ሲነዱ ጀምሮ ባለቤቶቻቸው አሉ። ከዛ ወደዚህም ከመጣ በኋላ በምን አይነት ነገር ተሰራ፣ ምን አይነት ባለቤት ይዞት ነበረ፣ ይዞታቸውም ይወስናል። ለምሳሌ ታክሲ አገልግሎት እየሰጡ ኮረኮንች ለኮረኮንች ክልል ላይ ምናምን ሄዶ አሩን በልቶ ከዛ ቀለም ምናምን በቃ በጣም ተረግጦ ቀለም ምናምን ተቀብቶ ይመጣ ከላይ ያምርህና ከውስጡ ስትገባ ብዙ ነው። ከዚህ ታንስተነዋል። ሌላው ደግሞ ይሄ ተጋጭተው ምናምን ተገልብጦ የሆኑትን ባለሙያዎች ማሳየት ነው። የሚፈትሹ ሰዎች አሉ፣ አሪፍ አሪፍ ፈታሾችና ማሳየት የግድ ይላል። ያው ትዝ ይላል እኛ ከዚህ መኪና ልንገዛ ስንል ተገልብጦ የመጡ መኪኖች ራሱ ሁለት ቦታ የተገለበጠ መኪና ተሰፍቶ መጥቶ እንደ አንድ መኪና ይሆናል። ስለዚህ አያያዙስ ነው። አሁን አንተ ሙያዊ የሆነውን ነገር መኪኖቹ ላይ ያለውን ነገር ነው አድቫይዝ ያረከው። ግን መኪናዎቹ ውስጥ ከዛ በፊት የነበረው ኦነሮቹ በምን አይነት ሁኔታ ይዘውት ነበር? ደህና ሰው እጅ ነው ወይ የነበረው? መኪናው ምን ያህል አገልግሏል? ኪሎ ሜትሩ ላይ የገለበጡ የሚሸጡ አሉ። እነዚህ ላይም ትንሽ አድቫይዝ ማድረግ ያስፈልጋል። አሁን እሳቸው ከጠየቁት ነገር ተነስተን ነው። ልክ ነህ አንተ፣ ትክክል ነው ያልከው። ስፔሲፊክ ለመሆን ማለት የጠየቁት እንዴ? ስለዚህ መልእክት ሰምተን እንመለስና ወደ ቀሌላ ጥያቄ ነው። የተሽከርካሪ አደጋን ለመከላከል ተሽከርካሪውን ባሉበት ቦታ ሆኖ ለመቆጣጠር የአየር ብክለትንና የነዳጅ ወጪውን ለመቀነስ የባሮ ፍጥነት መገደቢያ መፍትሄ ነው። ባሮ ግሩፕ አጋራችን ነው። ለተሽከርካሪው ጤንነትና ረዥም እድሜ ናሽናል ኦይል ካምፓኒ የሚያቀርባቸውን ሀቨሊንና ዴሎ የሞተር ማለስለሻ ዘይቶችን ይጠቀሙ። ናሽናል ኦይል ካምፓኒ ወይም ኖክ የኢትዮ አውቶሞቲቭ አጋር ነው። የአጋሮቻችንን መልእክት ተከታትለን ተመልሰን እንገናኝ። ስራዬ ቀላል አይደለም። የቤተሰብ ህይወት ስራዬ ላይ ተመርኩዘ ነው። በዚህ መኪና ላይ እያንዳንዱ የኪሎ ሜትር ጉዞ እኔና ቤተሰቤን ወደ ተሻለ ህይወት የምናደርገውን ጉዞ ታፋጥናለች። ለመኪናዬ የዴሎ ጎላ አልትራ ዘይትን ስለምጠቀም የትኛውም መልክዓ ምድራዊ አቀማመጥ የመኪናዬን ጉልበት አያሸንፍም፣ ጉዞዬንም አይገታውም። አሁን የሞተር ችግር የለብኝም። ማንኛውም ጉዞ ከዴሎ ጋር ያለ ሀሳቡ ወጥቷል። የመኪናዬ ሞተር ደህንነት ሰላሜ ነው። ካልቴክስ ዴሎ የመኪና ሞተር ዘይት ከኖክ። የመኪና ኦልተርኔተር የመኪናውን የኤሌክትሪክ ፍጆታ የሚያሟላ እንዲሁም የተሽከርካሪውን ባትሪ ቻርጅ የሚያደርግ የመኪና ክፍል ነው። ተመልካቾቻችን፣ ዛሬ በትምህርታዊ ፕሮግራማችን ስለ መኪና ኦልተርኔተር ግንዛቤ አስጨባጭ ፕሮግራም አዘጋጅተንላችኋል። እሱ እንድትከታተሉ ተጋብዛለሁ። ከኢትዮ አውቶሞቲቭ ጋር መልካም ቆይታ ይሁንላችሁ። ሰላም የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን
የመኪና ቻርጂንግ ሲስተም አካል ስለሆነ ኦልተርኔተር አሰራር ግንዛቤ የሚያስጨብጥ ፕሮግራም አዘጋጅተንላችኋል። ኦልተርኔተር ለመኪና የኤሌክትሪካል ሲስተም የኤሌክትሪክ ኃይል በማዘጋጀት በዋናነት ይመደባል። ሁሉም ዘመናዊ መኪና ለመስራት ኤሌክትሪሲቲ ያስፈልገዋል። ይህ የመብራት፣ የሙዚቃ ማጫወቻ፣ በኤሌክትሪክ የሚሰሩ መስታወቶች፣ የዝናብ መጥረጊያ የመሳሰሉትን ያካትታል። የመኪና ሞተር ነዳጅን በመጠቀም ሜካኒካል ኃይል በማመንጨት መኪናውን ያንቀሳቅሳል። ሞተሩ ሜካኒካል ኃይል እንጂ ኤሌክትሪካል ኃይል አያመነጭም። ስለዚህ የመኪናው መላ የኤሌክትሪክ ኃይል ፍጆታ ለማሟላት ሌላ አማራጭ ያስፈልጋል። ኦልተርኔተርም የሚያገለግለው ለዚህ ነው። ከኦልተርኔተር በተጨማሪ በመኪና ውስጥ 12 ቮልት ባትሪ እናገኛለን። ባትሪው ኃይልን በኬሚካል ኢነርጂ አማካኝነት ያስቀምጣል። ሞተሩ በሚጠፋበት ጊዜ ባትሪው የመኪናው የኤሌክትሪክ ፍጆታ ያቀርባል። ሞተር ጠፍቶ ሬዲዮ በመናዳመጥበት፣ መብራት በመናበራበት፣ መስታወት ከፍ ዝቅ በመናደርግበት ወቅት እነዚህን ሁሉ የሚያንቀሳቅሰው ኃይል የሚመጣው ከመኪናው ባትሪ ይሆናል። በተጨማሪም የመኪናው ባትሪ ሞተሩን በመናንቀሳቀስበት ወቅት ለስታርተር ሞተሩ ኃይል በማቅረብ ሞተር እንድናስነሳ ያግዛል። ሞተሩ ከተነሳ በኋላ ኤሌክትሪክ ኃይል የማመንጨት ስራው የኦልተርኔተሩ ይሆናል። በተጨማሪም ባትሪው ለሚቀጥለው ጊዜ በቂ ኃይል እንዲኖረው ኦልተርኔተሩ ቻርጅ ያደርገዋል። ባትሪው ቻርጅ በማድረግ በቀጣይ ሞተሩን ለማስነሳት ዝግጁ ይሆናል። ኦልተርኔተር ሞተር በሚሰራ ጊዜ ለሁሉም የኤሌክትሪክ ክፍሎች ኃይል በማቅረብ ጥቅም ይሰጣል። የኦልተርኔተርን ዋና ዋና ክፍሎች እንመልከት። የፊት ለፊት ክፍሉ ላይ ፑሊ ዊል አለው። ይህ የሚሽከረከር ክፍል ሲሆን ከቤልት ጋር ተገናኝቶ ከሞተሩ የዙር ኃይል በመቀበል ኦልተርኔተሩን ያንቀሳቅሳል። ፑሊው የተቀረጸበት ቅርጽ ሲኖረው፣ ይህም ቤልት ሲታሰርበትና ከሞተሩ ጋር ሲገናኝ ቆንጥጦ እንዲይዝ ለማስቻል ነው። ፑሊ ጎማው ከሻፍት ጋር የተገናኘ ሲሆን ሻፍቱ የኦልተርኔተሩን ሙሉ ቁመት ይረዝማል። ኦልተርኔተር የሚያመነጨው የኤሌክትሪክ አይነት ኤሲ ወይም ኦልተርኔቲንግ ከረንት ሲባል፣ መኪናው የሚፈልገው የኤሌክትሪክ አይነት ደግሞ ዲሲ ወይም ዳይሬክት ከረንት ይባላል። ስለዚህ ኦልተርኔተር የሚያመነጨውን ኤሲ መኪናው ወደሚፈልገው ዲሲ ለመለወጥ ሬክቲፋየር የተባለ ክፍል አለው። ኦልተርኔተር ከሞተር የሚመጣለትን የዙር ኃይል ወደ ኤሌክትሪክ ኃይል እንደመለወጡ መጠን የሞተሩ ዙር በጨመረና በቀነሰ ቁጥር የሚመነጨው ኃይልም በዛው ልክ ይጨምራል ወይም ይቀንሳል። ነገር ግን ከኦልተርኔተር የሚወጣው ኃይል ሁልጊዜም ተመሳሳይ ነው። ይህን ለማድረግ የሚያስችል ሬጉሌተር የሚባል ክፍል ያለው ሲሆን፣ ከኦልተርኔተር የሚወጣው ኃይል ከተፈለገው በላይ ሆኖ የመኪናው የኤሌክትሪክ ክፍል ላይ ጉዳት እንዳያደርስ የተመጠነ ኃይል ብቻ ይለቃል። ኦልተርኔተር በአጠቃላይ የሚያገለግለው በመኪና ውስጥ እንዳለ ጄኔሬተር ሲሆን፣ ይህ ጄኔሬተር ቢቆም ወይም ቢበላሽ ኃይል የማቅረቡ ሥራ በሙሉ በባትሪ ላይ ያርፋል። ስለዚህ የኦልተርኔተርን ደህንነት ማረጋገጥ ያስፈልጋል። ውድ ተመልካቾቻችን፣ የዛሬው ትኩረቱን ኦልተርኔተር ላይ ያደረገው ትምህርታዊ ፕሮግራማችን በዚህ ያበቃ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ እንድታደርጉ ጋብዛችኋለሁ። አቤ እንግዲህ መልእክት ሰምተን ተመለሰናል። እስኪ አሁን ደግሞ በርካታ ጥያቄዎች ደግሞ በቴክስት እየተጠራቀሙ ነውና አንዳንዶቹን እየመረጥን ነው የምናመጣቸው። አንዳንዶቹ ደግሞ ትንሽ ሲቆዩ የተመልካቾቻችን ጥያቄዎች ሲሆኑ ማድረስ ስላለብን ነውና ተመልካቾቻችን ጥያቄ የሚጠይቁ ሰዓት ገራጅ ሄደው ቀለል ቀለል ያሉ ነገሮች በተለይ አሁን እንደዚህ በጣም ዳሽቦርድ ላይ በራ ምናምን በጣም ተደጋግሟልና እነሱን ወይ ዩቲዩብ ቻናሎቻችን ላይ ገብተው በግልም እየመለስንላቸው ስለሆነ በግል ቢያረጉት ጥሩ ነው። እስኪ ወደ ቴክስት ጥያቄዎች ልምጣለ። በ0984914848 ብሎ የሚቀጥል ስልክ ነው ጥያቄያችን። 2014 ያሪስ መኪና አለኝ። አውቶማቲክ ነው ሞተሩ የሚነሳው እና ሪሞቱ ማለትም በር መክፈቻውም ሆነ ሞተር ማስነሻው የነበረኝ አንድ ቁልፍ ነበር እና ቁልፉ ከጠፋ 5 ወር ሆኖታል። መኪናው ከቆመ ቁልፉ ከጠፋ ጀምሮ ነው። ቁልፉ የሚሰሩ ሰዎች አምጥቼ አሳይቻቸዋለሁ ነበር፣ ሊሰሩት አልቻሉም። እስኪ እናንተ ምን ትመክሩኛላችሁ ብሎ ስልካቸውን አስቀምጠዋል። ኦኬ
እንግዲህ የሳቸው ጥያቄ መጀመሪያ ሞተሩ አይ ቲንክ ኢሞቢላይዘር አለው እና ያን ኢሞቢል ኢንጂን ኢሞቢላይዘር የሚባል ነገር አለ ለሴፍቲ ፕሮግራም የሚደረግ ለሳቸው ምን መከረው ምንድነው ይሄንን ሶፍትዌር የሚጭኑና በዚህ ስፔሻላይዝ ያረጉ ባለሙያዎች አሉ ስለዚህ እናገናኛቸዋለን ስልካቸውን ከተው በግል ደውለን እናገናኛቸዋለን ጥሩ እሺ ወደ ቀጣይ ጥያቄ ነው 2001 ሞዴል ያሪስ መኪና ማኑዋል አለኝ አንድ ቀን ፍሬን ፍን አድርጌ ፍጥነት ላይ ነበርኩና ስቆም ሞተሩ ጠፋ ሳስነሳው ቶሎ አልነሳ ብሎ ደበደበ በስንት መከራ ከተነሳ በኋላ ቼክ ኢንጂን በራ ጋራጆች ካምቢዮ ሴንሰር ነው አሉኝ ስቀይረው ምን ቢያለኝ ግርማ ነኝ ከዋሳ መፍቴ ስጡኝ ተመሰረቱ ማኑዋል ትራንስሚሽን ከሆነ የካምቢዮ ሴንሰር የሚባል የለውም ትራንስሚሽን ነው ማለት አውቶማቲክ ትራንስሚሽን ሆኖ ካልሆነ ማኑዋል ነው የሚሉት ሳዘለ አዎ ያሪስ መኪና ማኑዋል አለኝ ነው የሚለው ማኑዋል ነው የሚለው አዎ ትንሽ ተምታታ ነው ዞሮ ዞሮ እንግዲህ ሞተር አልነሳ የሚል ከሆነ ተደጋጋሚ አልነሳ የሚል ከሆነ ከካምቢዮ ጋር የተያያዘ ነገር የለው ሞተራቸውን በበቂ ሁኔታ ሰርቪስ እንዲያደርጉ ነው ምን ማክረው ማለት ያው ይሄ ማኑዋል ካልሆነስ አውቶማቲክ ከሆነ በመሰረቱ አውቶማቲክ ሆኖ ፍሬንስ ይዙ አይጠፋም ፍሬንስ ይዙ የሚጠፋበት ሁኔታ የለም ሌላ በጣም የከዛ የጎላ ችግር ከሌለ በስተቀር እና ትንሽ ጥያቄው ግልጽ አይደለም ግን ዞሮ ዞሮ መደብደብ ከሆነ አሁን ያለው አለመነሳትና መደብደብ ከሆነ ኢንጂን ቲዩን አፕ የሚባለው ነገር ስፓርክ ብለጋቸው ማየት ዘይታቸው ቆሾ ከሆነ ዘይታቸው መቀየር ፊልተር መቀየር ኤር ክሊነር መቀየር ወይም ማጽዳት ኢግኒሽን ኮይላቸውን ቼክ ማድረግ እነኚህ ነገሮች ተቀላላ ያው ሲስተሙ ላይ ሁለተኛ ደግሞ ሌላ ለምሳሌ ከኢንቴክ ማኒፎልድ ጋር ተያይዞ ሞተሩ ተፈቶ ከነበረ ኢንቴክ ማኒፎልድ ጋር ስኬታቸውን ቼክ ማድረግ ሴንሰሮቻቸውን ቼክ ማድረግ እነኚህ ነገሮች ከታዩ በመሰረቱ ሞተሩ በስነ ስርዓት ማኔጅ ይደረጋል ኤፊሽንሲውም ይመጣል ርጅና እስከሌለው ድረስ ትራቢ ወደ ቀጣይ ጥያቄ ልሄድ በ0911 3805 ብሎ የሚቀጥል ስልክ የኔ መኪና ግሎሪ 2018 በላይ የተገጣጠመ ነው የተጓዘችው 40000 ኪሎ ሜትር ነው አሁን የገጠመኝ ችግር ሲሞቅ በተለይ ከሰዓት ሞተር ይጠፋል ሚኒሞ አይዝም ፊውል ፓምፕም ተፈትሾ ስነዳው ፊልትሮ ደና ነው አባካቹ ይሄን ጥያቄ መልሱልኝ በተለምዶ ፒካፕ የሚባለው ነው ግሎሪ ግሎሪ 2018 አይ ቲንክ ቤንዚን ነው መኪናው አፍታ አይደለም የቻይና መኪና ነው ግሎሪ አይቻለሁ ስለዚህ ምናልባት ይሄን አድቫይዝ እናደርገው ምንድነው ሶፍትዌራቸው በብዛትም ይሉ ምንድነው ስካነራቸው አሉ እነኚህ ቢጫ ታክሲዎቹ ማለት ነው ኦኬ የግሎሪ የሚሉት ነው ግለሰቦች እንጂ በብዛት አይታዩ ይመጣሉ እናንተ ጋር አይ አንድ በአጋጣሚ በቦዲ ግጭት ምክንያት ገብቶ እኛ ጋር በኢንሹራንስ ተሰርቶ የወጣ መኪና አለ ግን ምንድነው ምን መከራቸው ይሄ የሶፍትዌር አሬንጅመንቱ ኮምፒውተሩ ሌሎች ኢግኒሽን ኮይሎቹም የአይድል ኮንትሮል ቫልቭ ብዙ ከተማ ውስጥ የተለመደ አይደለም ሌላ ብዙ ጊዜ ቻይና ብራንዶች እኛ ቼክ በሚናደርግባቸው ስካነሮች ብዙ ጊዜ ሊንክ አያረጉ ችግር አለና ይሄንን መኪና የሚሰሩ በተለይ ደግሞ ግሎሪ ሰርቪስ የሚያረጉ ካምፓኒዎች ለምሳሌ በላያብ ሊሆን ይችላል ሌሎችም ዚሪያ ላይ የሚሰሩ ሰዎችን ማማከርና ችግራቸውን መቅረፍ ይችላል አለበለዚያ ደግሞ እንዲሁ በግል ኮንታክት እናረጋቸዋል አዎ እና ለሌሎችም ተመልካቾቻችን ይሄ ጥያቄ በርካታ በዚህ መኪና ዙሪያ በርካታ ጥያቄዎች ናቸው የሚመጡት እንደዚህ ችግር አለብን ይያሉና ይሄንን ለሌሎችም ተመልካቾች መልስ ሲሆን ያው በውስጥም እየመለስንላችሁ ስለሆነ ማለት ነው ቀጣይ ጥያቄያችን አቤ ኮምፓክት DX 84 ሞዴል ሁሌ ካንዴላ ያራጥባል በቀይርም እንደዚሁ ያራጥባል አባ ፍቅረ ማርያም ከአዲስ አበባ ነኝ ይላል አዎ ኮምፓክት DX 84 ሞዴል ካርቡሬተር ነው አሁን እየሳቸው እርግጠኛ ነኝ ሶስቱን ካንዴላ አይመስለኝም ያራጥበው ብዙ ጊዜ መሐለኛው ከሶስተኛው ቤት አካባቢ ነው ብዙ ጊዜ የሚያራጥበው እኛ ምናየው ነገር መኪናውን ብዙም አይጠቀሙበት ከሆነ የካርቡሬተር ችግርም እንደዛ ያደርጋልና ካርቡሬተራቸውን ቼክ ማስደረግ ነው ያለባቸው ካርቡሬተሩ ምን ያስቀይረውም እንደዛ ነው ያሉት እንግዲህ እኮ ካርቡሬተራቸውን ሰርቪስ ቢያስደርጉ ይሄ ችግር ሊቀረፍ ይችላል ሁለተኛ አለመጠቀም በራሱ መኪናው ረጅም ሰዓት የሚቆም ከሆነ እንዲህ አይነት ነገር ነው አሁን ብዙ ጊዜ ነው ያጠመኝ እና ማይነዳ ከሆነ እሺ
ቀጣይ ጥያቄያችን ሽመልስ ከአዲስ አበባ ኮሮላ ለገዛ ፈልጌ ነበር ምን ላይ ትኩረት አድርጌ ላስምር አግዙኝ እንዳልሸወድ ይላል እንግዲህ አሁን ፍትሽ አገልግሎት ስለምንሰጥ ባለማቀፍ ደረጃ ተመራጭ የሆኑትን ሀቨሊን እና ዴሎ የሞተር ማለስለሻ ዘይቶችን ናሽናል ኦይል ካምፓኒ ይዞላችሁ ቀርቧል። ናሽናል ኦይል ካምፓኒ ወይም ኖክ የኢትዮ አውቶሞቲቭ አጋር ነው። በየትኛውም ቦታ ላይ በማንኛውም ሁኔታ ውስጥ ለመማር ዝግጁ ከሆነን መንገዶች አይጠፉም። ሁሉም አዲስ ነው። ለውቀት ተዘጋጅ። በመረጥከው መንገድ በደስታ ተጓዝ። ህይወት በፈገግታ ተቀበል። መሰናክሎች ከመድረሻ ይበልጡ። ስለዚህ መጓዝን ቀጥል። በልብ በሙሉነት ለከፍታ ተጓዝ። አንደኛው መድረሻ ሌላኛው ጉዞ መነሻ ነው። እንዳትቆም አትበገር። አንዴ ለጉዞ ተነስተሃልና የህይወትን አቅጣጫ በሚገባ ተከተል። ፍለጋን ቀጥል። ጉዞ በስኬት መቀጠሉ ማረጋገጥ የኛ ጉዳይ ነው። በብርታት ተጓዝ። ሀቨሊን የተሽከርካሪ ሞተር ዘይት ካኖክ። ጊዜ ትልልቅ ዓለም አቀፍ ድርጅቶች መነሻቸው ትንሽ እንደሆነ ይነገራል። በርግጥም ይሄንን እውነታ ለማረጋገጥ ብዙ መረጃዎች አሉ። ዛሬ በመዝናኛ ፕሮግራማችን ቅንጡ ስለሆነ ላምበርጊኒ መኪና አስገራሚ አጀማመር እናስቀኛቸዋለን። ዘና እንደምትሉበት አንጠራጠርም። አብራችሁን ሰላም የኢትዮ አውቶሞቲቭ ተከታታዮች። በዛሬው የመዝናኛ ፕሮግራማችን ታዋቂ የሆነውን ላምበርጊኒ የመኪና ኩባንያ አስገራሚ አጀማመር ልናይ ወደድን። አብራችሁን ቆዩ። ፌሩሶ ላምበርጊኒ በአፕሪል 28 1916 በጣሊያን ኢሚሊያ ሮማኒያ ከገበሬ ቤተሰቦች ተወለደ። ነገር ግን እንደማንኛውም የገበሬ ልጅ ትኩረቱን ግብርና ላይ ከማድረግ ይልቅ ትኩረቱን ወደሚወደው ቴክኒክ ሙያ አደረገ። ይህም የሜካኒክነት ሙያን እንዲያጠና አደረገው። በ1935 የራሱን ወርክሾፕ ለመክፈት በቃ። ከአምስት ዓመት በኋላ ሁለተኛው የዓለም ጦርነት ስለተቀሰቀሰ ከሲቪል ህይወት ወጥቶ ለጣሊያን አየር ኃይል በሜካኒክነት አገለገለ። ጦርነቱ ካበቃ በኋላ ወደ ቤት ተመልሶ ወርክሾፑን እንደ አዲስ ከፈተ። ነገር ግን በግብርና ያለውን ክፍተት በመገንዘብና ቴክኒካል እውቀቱን በመጠቀም የማረሻ ትራክተሮችን ለማምረት ወሰነ። የእንግሊዝ በቤንዚን የሚሰሩ ሞሪስ ሞተሮችን በመውሰድ ርካሽ በሆነው ናፍጣ እንዲሰሩ በማስተካከል ትራክተሮቹን ተወዳጅ አደረጋቸው። በ1951 ከሞተር አምራች ኩባንያ ጋር በመፈራረም ራሳቸውን የቻሉ ትራክተሮች ማምረት ችሎ ነበር። ፌሩሶ ላምበርጊኒ ለሞተር ስፖርት በተለይም ለስፖርት መኪኖች ከፍተኛ ፍቅር የነበረው ሲሆን የተለያዩ በዘመኑ ታዋቂ የነበሩ የስፖርት መኪኖችም ነበሩ። ሜካኒክ እንደመሆኑ ፌሩሶ ላምበርጊኒ የሚገዛቸው መኪኖች ላይ ብዙ ቅሬታ ነበረበት። በወቅቱ ፌራሪ የሚወደው መኪና ሲሆን ነገር ግን መኪኖቹ በጣም ድምጽ ነበራቸው። እንዲሁም ፍሪ ሲሆናቸው በየጊዜው የተበላሸ በተደጋጋሚ ለጥገና ይላኩ ነበር። የጥገናው ወጪ ያስመረረው ፌሩሶ ስለ ጉዳዩ ለፌራሪ ባለቤት ኤንዞ ፌራሪ በግንባር ቅሬታውን አቀረበ። የፌራሪ ምላሽ ስለ ፌራሪ መኪኖች ምንም እንደማያውቅና አርፎ ትራክተሮቹን እንዲሰራ የሚገልጽ ንቀት ያዘለ ምላሽ ነበር። ፌሩሶ ምላሹን እንደ ማበረታቻ ያየው ሲሆን በ1963 አውቶሞቢሊ ላምበርጊኒ መሰረተ። በ1964 የመጀመሪያው ላምበርጊኒ GT350 ተሰራ።
በወቅቱ ብዙ ተወዳጅነትን አትርፎ ነበር። በተከታታይ GT 400 እና ሚውራ 400ን በመስራት ስኬታማ ሊሆን ችሏል። ምንም እንኳን ፌሩሶ በታያስ ችግሮች አውቶሞቢሊ ላምበርጊኒ እና ተሪቶሪ ላምበርጊኒ ለመሸጥ ቢገደድም ላምበርጊኒ ስካውን ድረስ ስሙን ጠብቆ የተለያዩ ባለሀብቶች ንብረት እየሆነ ስኬታማ ሆኖ መቀጠል ችሏል። ውድ ተመልካቾቻችን የታዋቂው ላምበርጊኒ አውቶሞቢል አመሰራረት ይህን ይመስላል። የትኞቹን እውነታዎች ተማሩባቸው? የትኞቹ አዝናኗችሁ? አስተያየቶቻችሁን ላኩልን። ሳምንት እስከምንገናኝ ቸርን ሰንብት። ተመልካቾቻችን ከኛ ጋር ስለሆናችሁ ምስጋናችን ከልብ ነው። በመቀጠል እናንተ ተሳታፊ የምትሆኑበት እንዲሁም አሸናፊ የምትሆኑበት የኢትዮ አውቶሞቲቭ ሳምንታዊ ጥያቄዎችን ወደ እናንተ እናደርሳለን። አብረን እንሁን። የሳምንቱ የኢትዮ አውቶሞቲቭ ጥያቄዎች፣ አንደኛ፣ ተማሪዎች የሚበዙበት አካባቢ ስለሆነ ተጠንቀቀው ያሽከርክሩ የሚለው ምልክት ከሚከተሉት ውስጥ የትኛው ነው? ኤ ቢ ሲ ዲ። የሳምንቱ ሁለተኛ ጥያቄ፣ ይህ በምስሉ ላይ የምትመለከቱት የትራፊክ ምልክት ምንን ያመለክታል? ኤ በመንገዱ ላይ አስጊ ወይም አደገኛ ሁኔታ ስላለ ተጠንቅቀው ያሽከርክሩ፣ ቢ ወደፊት ክብ አደባባይ ስላለ ፍጥነቶትን በመቀነስ ተጠንቅቀው ያሽከርክሩ፣ ሲ ወደፊት የትራፊክ መብራት ስላለ ፍጥነቶትን በመቀነስ ተጠንቅቀው ያሽከርክሩ፣ ዲ ወደፊት የትራፊክ መጨናነቅ ስላለ ፍጥነቶትን በመቀነስ ተጠንቅቀው ያሽከርክሩ። የነዚህ ጥያቄዎች አሸናፊ ከሆኑ ከናሽናል ኦይል ካምፓኒ የተበረከቱ አንደኛ ቲሸርት፣ ሁለተኛ ቁልፍ መያዣ፣ ሶስተኛ የመኪና ፀሐይ መከላከያ፣ አራተኛ ቱል ኪት ወይም የተለያዩ መፍቻዎችን የያዘ ሳጥን፣ አምስተኛ ኳስ ተሸላሚ ይሆናሉ። ሁለተኛ፣ ከኢትዮ አውቶሞቲቭ የ200 ብር ካርድ እና መጽሐፍ ይሸለማሉ። የእነዚህን ጥያቄዎች መልስ በ0961 23 27 25 በቴክስት ብቻ ስሞንና አድራሻውን ገልጸው ይመልሱ። መደወል አይቻልም። ሁለቱንም ጥያቄዎች ለሚመልሱ ቅድሚያ ይሰጣል። እናመሰግናለን። ተመልካቾቻችን የዛሬውን ፕሮግራማችንን ጨርሰናል። የተከታተላችሁትን ይመስል ነበር። ዛሬ በኢትዮ አውቶሞቲቭ እንደተዝናናችሁ በርካታ መረጃዎችንም እንዳገኛችሁ እናስባለን። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ጠዋት 5 ሰዓት እና ማክሰኞ ማታ 11 ሰዓት ላይ መከታተል ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄዎቻችሁን በስልካችን ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ ደስ ብሎናል። ከልብ አድርገን እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።